አበባ የሽቴ ለምለም ጦርነት ችግር ይቁም ፍቅር ያልብሰን ሰላም ረሃብ ስደት አክትሞ ቤት ሽሸለቅ አታሞ ስምሽ በልቤ ታትሞ ሀገሬ ስልሽ እናቴ መጠሪያ ስሜ ኩራቴ ብለን የምናከብረው ልዩ የአዲስ ዓመት የበዓል ዝግጅት በፓሪስ በፈረንሳይ ኢትዮጵያ ኮሚኒቲ የኢትዮ ፈረንሳይ ማህበር ለኢትዮጵያ ልማት የፈረንሳይ የታላቁ የኢትዮጵያ ህዳሴ ግድብ የድጋፍ አስተባባሪ ምክር ቤትና ኖርዲንግ ትሬዲንግ ኃላፊነቱ የተወሰነ የግል ድርጅት በጋራ በመሆን መጪውን የኢትዮጵያ አዲስ ዓመት በዓል ምክንያት በማድረግ በመላው ፈረንሳይ የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን የተጋበዙበት ልዩ አዲስ ዓመት ዝግጅት እንደ አውሮፓውያን አቆጣጠር ሴፕቴምበር 17 ቀን 2022 በፓሪስ ጋርዲኖር ቤሉቺ አዳራሽ ከጠዋቱ 9 ሰዓት እስከ 18 ሰዓት በደመቀና ባማረ ሁኔታ ከተለያዩ ባህላዊ ምግቦችና መጠጦች ጋር ከኢትዮጵያ በመጡ ሙዚቀኞች የታጀበ ልዩ የበዓል አከባበር ተደግሶ እርስዎ ከነሙሉ ቤተሰቦቹ እንዲገኙ ይሁንልን በአክብሮት ተጋብዘዋል። አድራሻችን ቤሉቺ ጋርዲኖር 5 ሩ ደንከርክ 75010 ፓሪስ የኢትዮጵያ አዲስ ዓመት የበዓል ዝግጅት አስተባባሪ። እንኳን አደረሳችሁ። መልካም አዲስ ዓመት። ቦናኖ መልካም አዲስ ዓመት። መልካም አዲስ ዓመት de Tunisie Je vous aime. Melkas Adis Ahmed. Bonne année. Melkam Adis Ahmed. Melkam Adis Ahmed. Melkam Adis Ahmed. Okay. Melkam Adis Ahmed. Akemaste. Omedeto. Melkam Adis Ahmed. Kolam untum khair. Usan Saïd.